አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ጀላችሁ የመጣሁትኝ በቲክቶክ ላይ ላጋጠሙኝ ገጠመኞች ነው ማለት ነው። በቲክቶክ ላይ እንግዲህ እንደሚታወቀው በብዛት የሰው ልጅ እዛ ላይ ያለው አዋቂም አለ ያለ አዋቂም አለ፣ ጥሩ ሰዎችም አሉ መጥፎ ሰዎችም አሉ። እንግዲህ አንድ እናታችን በጣም ትልቅ ሰው ናት። በእኔ ላይ ያልሆነ ትችት ወይ ደግሞ ቪዲዮ ሰርታለች። ያንንም ቪዲዮ በመከተል ብዙ ወንድሞች ብዙ ሂቶች እሷን በመስደብ እሷን በመተቸት ቲክቶክን ጦር ሜዳ አድርጎ ነበር ማለት ነው። ይሄ በእንዲህ እንዳለ ደረሳው ወስላት ተባይ ኖርም ይሄ በእንዲህ እንዳለ ይላልኩ ይሄ በእንዲህ እንዳለ እኔ ግን የመለስኩላት መልስ ሌላ ነበር። ግን ብዙዎቻቸው ሰላም አሰልፍ ወጥቷል። አንድ ሰው በመጥፎ ሲመጣብን በመልካም መመለስ ነው ያለብን ወንድሞች እህቶች። እቺ እናታችን እኔ ያልተናገርኩኝ ንግግሮች አምጥታ እኔና አንድ ሰው ጋራ አንድ ላይ ለጥፋ ሁለታችሁም ስራችሁም ንግግራችሁ አንድ ነው ብላ ነው ያመጣችው። እኔ የተናገርኩኝ ነገር ምንድነው? አንድ ሴት ልጅ እርቃኗን ልብሷን ወላልቃ ሚዲያ ላይ ራሷን ምታንዘላዝል ከሆነች ያቺ ሴት እንኳን ለትዳር ልትሆን ለሰራተኛ እንኳን አትሆንም ብዬ የቆየ ቪዲዮ ነው የሰራሁት። ለምንድን ነው ያቺ ሴት አላህ ብዙ ስሳይ ለግሶላት አይነ እግር ጆሮ ርዝቅ አፍያ ጤና የተለያዩ ላጌታዬ ሆይ እኔ አንተን ድንበር አልጠብቅም፣ አንተ ሰጣኝን ጸጋ አልጠቀምበትም፣ ሰውነቴን አልሸፍንም፣ አንተ እንዳዘዝከኝ አልታዘዝም አላህም ብላ እምቢ ብላ ራሷን አበጃጅታ ፊቷን አበጃጅታ ወንዶችን ለመፈታተን ሚዲያ ቲክቶክ ላይ የምትንዘላዘል ሌሎች ሚዲያ ላይ ለምትንዘላዘል እህቶች ናቸው ማለት ነው። ያንን ምክር ያስተላለፍኩኝ እነዛ እህቶች ሐቂቀተን እዛ ሚዲያ ላይ ራሳቸውን እርቃናቸውን የሚሄዱ ሰዎች ለትዳር ሊሆኑም አይችልም። ዛሬም ነጌም አቋሚ ነው፣ ሁሌም የምናገረው ነው። ለአላህ ያልታመንሽው ሴት ልጅ እንዴት ለእኔ ትታመናለሽ? ብዙ ጸጋ የዋለላትን ብዙ ጸጋ አላህ ስብሓነ ወተዓላ የዋለልሽ ሴት እሱም ማመስገኑን ትተሽ ድንበር ጥሰሽ ከአገር ወጥተሽ ራሴን ቀይራለሁ ብለሽ ለብዙ ነገር ከአገር ወጥተሽ ለብዙ ነገር ከአገር ወጥተሽ በሰላም እየኖርሽ ድንበሩን ጥሰሽ አሁንም ደግሞ አልበቃ አለኝ ብለሽ ሚዲያ ላይ ራስሽን ሰውነትሽን ገላልጠሽ የምትሮጪ ሴት እንዴት ብለሽ ለባልሽ ትዳር ለትዳርሽ ትሆናለሽ? ስለዚህ ዛሬም ይሁን ነገ ሶሻል ሚዲያ ላይ እርቃኗን የምትንዘለዘል ሴት፣ ሐሜት የምታበዛ ሴት ለትዳር አትሆንም። ለምን? አወል ሺ አላህ የከለቀን የፈጠረን የእሱን ሐቅ እንድንጠብቅ ነው። ከዛ የሰዎቹን ሐቅ እንድንጠብቅ ነው። ቲንግ አድርጉ። አር ዩ አንደርስታንዲንግ? ይሄ ንግግሬ የሁሌም ንግግር ነው። እያየናቸው ነው። በሚዲያ ላይ በፌስቡክ ላይ ፎቶ ተያይቶ በቲክቶክ ላይ በተለያየ ሚዲያ ተጋብቶ ከዛ በኋላ ትዳራቸው የቆሸሸ ዝቃጭ የሆነ ዝባላ ውስጥ የጠጣለ ብዙ ወንድሞች አውቃለሁ፣ ጓደኞች አውቃለሁ። በሁሉም ቤት የገባ ነው። ይሄ የሆነበት ምክንያት ምንድን ነው? እኛ በሰራነው ወንጀል ነው። እንዴት ሴት ልጅ የአላህን ሐቅ ሳትጠብቅ ለወንዶች ራሷን እያሳየች ለባሏ የሚገባትን ነገር አላህ ስብሓነሁ ወተዓላ ለባልሽ ብቻ ተበጃጂ ያላትን እሷ ለሶሻል ሚዲያ ወንዶች ተበጃጅታ ማንም ወንድ የሚያት እንግዲህ እዛ ቲክቶክ ላይ እንደ ሌሎች ሶሻል ሚዲያ አይደለም። ብዙ አጅነቢ ወንዶች የውጭ ሀገር ምናምን ምናምን የሚያዩ ነው ማለት ነው። እና እቺ እናታችን እንደዚህ አርግታኝ ቁጭ አረጌት ማለት ነው። ሶሻል ሚዲያ ላይ የወጣ ሴት ለትዳር አትሆንም። ቲክቶክ ላይ ያለ ሴት ለትዳር አትሆንም። ልብህን ትመልጠዋለች፣ ጸጉርን መልጠዋለች። አሁን ከዛ ልብህን የምትመልጠው ሆኗል። እንግዲህ ሁለቱም ሶሻል ሚዲያ ላይ የወጣ ሴት ለትዳር አትሆንም በሚለው የሚስማሙ ናቸው። እናንተ ሲጀመር ትዳር ፍለጋ ቲክቶክ ላይ ምን ትሰራላችሁ? ኦንላይን ላይ ትዳር ፍለጋ ምን ትሰራላችሁ? እሷ ሜካፕ ስትቀባ፣ ስደንስ፣ ስጨፍር እቺ ለትዳር ትሆነኛለች፣ አይ እችኛው የምጨፍረው ትሻለኛለች እያላችሁ ካላማረጣችሁ በስተቀር
ትዳርና ሶሻል ሚዲያ ላይ የወጣችን ሴት ምን አገናኘው ማለት ነው? እና እላችኋለሁ፣ ቲክቶክ ላይ ወይም ሶሻል ሚዲያ ላይ የምትወጣ ሴት ብር ለመስራት የምትወጣለች ትልቅ ሴት ይሆናል እኮ። አሁን እናት ትሆን መቼ እንኳ ቤቷ ቁጭ ብላ የምትጨፍራለች። ሲከፋቸው፣ ሲያዝኑ፣ ሲተክዙ ዘና ለማለት ቲክቶክ ላይ የሚወጡ አሉ። እናንተ እነዚህ አይነትን ሴቶች ቀርባችሁ እስካላወቃችሁ ድረስ ዝም ብላችሁ በሰው አትፈርጁ። ፈጣሪ ነው የሚጠይቃቸው፣ በሰሩት ከፋይ እነሱ ናቸው። እናንተ ምን ሆናችሁ ነው ታዲያ? እንግዲህ እንደዚህ ትላለች እናታችን እማማችን ማለት ነው። ይሄ በእንዲህ እንዳለ የተመለሰላት መልስ ማለት ነው። እኔ በራሴ በኩል የመለስኩላት መልስ ሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ዋላችሁ? ልኝ ሰላም ናችሁ? በሌላ ቪዲዮ በሚሰሩ ሰዎች አትናደዱ፣ ፎሎ አድርጓቸው። እነሱ የሚፈልጉ ፎሎ ነው እንጂ የሆነ ችግር ከኔ ጋር ቢኖራቸው በውስጥ ይጠይቁኛል፣ ወይ ደግሞ በቀጥታ እኔም መጠየቅ ይችላሉ ማለት ነው። ቁጥር የራሱ ጠይቆ ቢጠይቁኝና ቢመክሩኝ እኔ ይቀበላሉ ማለት ነው። አብዙ ትላልቅ ሰዎች እናቴ የሚሆኑ ሰዎች ናቸው። እኔ እነሱን መልስ ልሰጣቸው አፍራለሁ። አሁን ለምሳሌ ያቺ ትልቋ ሴትዮ ትልቅ ሰው ናት፣ አላህ ሂዳያ ይስጣት። እና እኔ ጋብዛታለሁ እናቴ ግብዣዬን እኔና እንትን በይ ፎሎ አድርጓት። ለእሷ የተዘጋጀ ግብዣ ነው እንሻአላህ። ብስሚላ እኔ ሆነኝ ምበላላት እኔ ራሴ እበላላታለሁ። ይሄውና ግብዣ ነው፣ ኬኩን አዘጋጅቼልሻለሁ። ኬኩን ነይና እኔ ራሴ ልብላለሽ። እና ፎሎ አድርጓት እንዳትረሱ፣ ፎሎ አድርጓት እማማችን፣ ፎሎ አድርጓት። ሰምታ እና ይሄን ይመስላል ማለት ነው። የሰው ልጅ ሲተቻችሁ ማለት ነው ሰውየው ቁስሉ ስለተነካ ነው። እናንተ ግን በመልካም መለሱ ማለት ነው። እዚህ ጋር ደግሞ ሰላማዊ ሰልፍ ተወጥቶባታል። እና ይህን ይመስላል ውሎዋችን ማለት ነው። እርሳቸውንም አላህ ሂዳያ ያስጣቸው። እርሳቸውም ያው አይፈረድባቸውም። እንግዲህ ብዙ ትችቶች ደረሰባቸው፣ ብዙ ተቃውሞ አጋጠማቸው፣ ሰላማዊ ሰልፍ ተወጣባቸው። በመቀጠል እህቶቻችን መዝናናት የሚባለው ነገር እርቃንሽን ሶሻል ሚዲያ ላይ መዝናናት አይደለም። በመቀጠል ደግሞ ምስት ፍለጋ ነው እንዴ እዚህ ላይ የመጣችሁ ምናምን ለምትለው፣ እኛ ምስት ብንፈልግ እዚህ ላይ አይደለም የምንፈልገው። የምንፈልግበት መንገድ ብዙ ነው። አስለን አትገላለጪ አንልም፣ ተገላለጪና እናይሽ እንይሽና እንምረጥሽ ነው የምንለው። ገባችሁ አይደለም? አንድ ሰው ምስትን ሲመርጥ አይቶ እኮ ነው የሚያገባ አይደለም? እናይሽ ነው እንለው እንጂ ተሸፈኒ አንልም። እኛ እያልን ያለ ነው ደግሞ አደብሽን ያዢ፣ ሳይለንት ዳውን ክሎዝ ተሸፈኝ ነው እየተባለ ያል ነው ማለት ነው እንጂ ተከፋፈች አይደለም። ብንፈልግ ኖሮ ተከፋፈች ነው የምንላት። ተከፋፈች ራስሽን ክፍትፍት አድርጊና ቅረብ ነው የምንላት። ለምን አይተን ከዛ እንጠይቃታለና። ግን እኛ እንደዛ አይደለም የፈለግነው። ከፈለግነውም ደግሞ እንጠይቃለን። ማን ነው የምንጠይቀው? ያቺ አደብ ይዛ የተቀመጠችዋን የተሸፈነችዋን እንጠይቃለን። ከቻልን ሄደን እናያለን፣ ካልቻልን በምንም መንገድ እናያለን። ቤቷንም ሄደን አይተናል። ምን አርግተን አይተናል። እንደዛ አይነት ነው እንጂ የምንፈልገው። ማንም ያየውንማ እያየን ነው። ለምንድን ነው የምንጠይቃቸው? እንዲህ ለምን ተሸፈኑ እንላችኋለን ማለት ነው። ስለዚህ እንደዚህ ስለሆነ እንደዚህ ተቃውሞ አንዳንዴ ያጋጥማል እና ጥሩ ነው። ብዙ ሰዎች ሲሰድቧት ውለዋል። እኔ ግን ያው ከስድቡ ጥሩም አይደለም ብዬ ኬክ ምናምን ጋበዝኳት። እናት ትልቅ ሴትዮ ናት። እንግዲህ ቲክቶክን ብር ያስገኛል አሉ። እኔ እስከዛሬ ግን እኔ እንጃ 20 ሺህ የሚሆኑ ተከታቶች አሉ እዛ ላይ። እኔ ግን ወላሁ አለም እንዴት ብር እንደማያስገኝ አላውቅም። ብር ሰዎችን እያሳበደ ነው። አላህ ሰላሙን ያውርደው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።